እንደዚህ እንደዚህ እንዳሆኑ የቤቱ ቃ በሙሉ ወጣ የዛን ወዲያ ወደ ሲያመዘቃቀሉ ብሉ እንጂ እሱ ጥጌ ነው ጥጌ ነው እሱ አዎ በህይወት ውጣ ውረድ ውስጥ ሀዘንና መከራ ደስታና ፈንጠዝያ መንትያ ሆነው ከሰው ልጆች ጋር ይኖራሉ። ደስታም ሆነ ሀዘን ከልክ ሲያልፍ ደግሞ መደበኛ የሚባለውን የኑሮ ዘዬ ማቃወሱ እውን ነው። በማህበረሰባችን ውስጥ ሀዘንንም ሆነ ደስታን በጋራ የምንወጣበት ወግና ስርዓት አለ። በተለይ ለሀዘን ትኩስ ለቅሶና መርዶ ያለ ትኩስ ያለውን ከቀብር እስከ ሰልስት አልቅሶና አስተዛዝኖ ለመርዶም ማልዶ አንቱ የተባሉትን ባልንጀሮችና ጎረቤቶች አሰባስቦ ወፍሳይን ጫጫ በማለዳ ተረጂው ደጃፍ ደርሶ እርምህን አውጣ ብሎ የሚያረዳበት ለሐዘንተኛውም መከራውን የሚጋራለት ሰው ከጎኑ እንዳለ የሚረዳበትና እርሙን አውጥቶ አልቅሶ ከሐዘኑ እስኪያገግም እግዚአብሔር ያጽናህ የሚባልበት ወግና ስርዓት በኢትዮጵያ ውስጥ አለ። ይህን ወግና ስርዓት ያልታደሉት እናት ወይዘሮ ዝናሽ ይባላሉ። በዚች በመታዩት ደሳሳ ጎጆ ውስጥ ከ40 አመታት በላይ ኖረዋል። ዛሬ ስጋ ባዳ ሆኖባቸው እርጅናና ድህነት ሰቅዘው ይዘዋቸው እጃል ሰጥም ያለው ምላሳቸው ብቻ ነው። እንዲህ ሳይረቱ ብርቱና ጠንካራ በነበሩበት ጊዜ ራሳቸውን አሸንፈው የሚተዳደሩ ወልደው ልጃቸውን ለማዕረግ ያበቁና ለእናት ሀገር ጥሪ የሸኙ ነበሩ። ጧሪ ቀባሪና አለኝታ የሆነው ልጃቸውን ከዛሬ ነገ ይመጣል እያሉ ደጅደጁን ቢያዩ የልጃቸው ነገር የውሃ ሽታ ሆነ። ተስፋ ሳይቆርጡ ልጄ በጦር ሜዳ ቢሞት እንኳን መርዶ እረዳ ነበር፣ ልጄ ደህና ነው እያሉ በተስፋ ራሳቸውን ለማሸነፍ ደፋ ቀና ሲሉና ሲባትቱ ውለው ሲመሻሽ ወደ ጎጆአቸው ይመለሳሉ። በእንዲህ የኑሮ እሽክርክሪት ላይ ሳሉ በአንዱ ቀን ከማህበረሰቡ ባህልና ወግ ባፈነገጠ መልኩ የልጃቸውን ሞት መሃል ሜዳ ላይ አንዱ አውቃለሁ ባይነገራቸው እንዴት ይቻሉት? ይቀበሉት ወይስ ይተውት? ሜዳ ሜዳውን ዋይ ዋይ ሲሉ ሲያነቡ አሉ። ለወትሮ ቀን ሲባዝኑ ውለው ሲመሻሽ ወደ ጎጆአቸው የሚያቀኑ ቢሆንም የልጅን ሞት ያህል እንደ ተራ ወሬ ሊያውም በመንገደኛ የሰሙት ወይዘሮ ዝናሽ አእምሯቸው በቅጡ ማሰብ ተሳነው። ቀኑን ዋይ ዋይ ሲሉ እንደ ቁራ ብቻቸውን ጮኸው አዳራቸውን እንደ ጦጣ ዛፍ ላይ አደረጉ ሲሉ ለአመታት በጉርብትና አብረው ሲኖሩ የነበሩ እናት አጫወቱን። እንግዲህ አቅም በኖራቸው ሰዓት ይመጣሉ ቤትሽ። እንደዚህ ሰው መሳደብ የለም ምን የለም። ገብቶ ሰው ቤቱ ያፈራን አብሮ በልቶ ቡና ጠጥቶ ይወጡ ነበር። ከዛ ስንት ዓመተ ምህረት እንደሆነ እንጃ መንገድ ላይ የሆነ ሰው ልጃቸው ሞተባቸውና ባለስልጣን ነው አረዳቸው። ከዛ ነው እንዲመጪው የጀመሩ። በቃ ያ ልጅ መንገድ ላይ ከዛ መጥቶ እዚህ ደጅ ሲጮ እኛም ተሰባሰብ ወጥቶ እንደውም ዛፍ ላይ ተሰቅሎ አደረ። እንደዚህ እንደ አሞራ ባዛፍ ላይ ተሰቅሎ አደረ። ከዛም በኋላ ነው እንደሆኑት የሆነ ማመነን ሰው እንደሆነ መንገድ ላይ ነው የነገራቸው። የልጃቸው ለቅሶ ቢያቁ ኖሮ ጡረታን የማያገኙ ነበር። ክፍለ ጦሩን አቁም የት ጋር እንደሞታ አቁም ባለስልጣን የነበረ በደርግ ጊዜ ነው። በደርግ ነው ደርግ መግባ ላይ ነው መሰለኝ የነገራቸው። ከዛ እንደ ኃይለ ሥላሴ ወጡም አይመስለኝም። ከዛን ጊዜ ጀምሮ በዛ የመጀመሪያ ግርግር ጊዜ ነው የሞተባቸው። ልጅ የሞተባቸው ባለቤታቸውስ? ባለቤት አላየንም እኛ። እንደዚሁ ብቻቸውን ነበሩ ከሌላ ሰው ጋር። እንግዲህ ምናልባት ለዚህ ጤና መቃወስ ምክንያት ይሆናል ብለው የሚያስቡት ይሄንን ነው። የዛ የልጁ መሞት ይመስለኛል እኔ።
ድንገት ሲነገራቸው መንገድ ላይ እንትናሉ ጮው በቃ ጮው ሮጡ ሰውን ብዛቻል አልቻሉም ተቀጠቀጡ ማታ ላይ ወጥቶ እዚጋ ትልቅ እንጨት ነበር እሱ ላይ ቆሞ አደረ የክፉ ጣ የገጠማቸው እናት ኑሮ ካሉት መቃብር ይሞቃል የሚባለውን አይነት ኑሮ መኖር ጀመሩ። ሁለት በሶስት በሆነች ደሳሳ ጎጆ ውስጥ ለነፍስ ያለ የለት ጉርሳቸውን ይሰጣቸዋል። ወጥተው ጉሮሯቸውን ለመሸፈን ግን አቅም የላቸውም። አቶ ግርማ ከወይዘሮ ዝናሽ ጋር በአንድ አጥር ግቢ ውስጥ በየግላቸው የቀበሌ ቤት ውስጥ አብረው መኖር ከጀመሩ ከሶስት አስርት ዓመታት በላይ ያስቆጥረዋል። ወይዘሮ ዝናሽ እንዴት አይነት ሰው ነበሩ ስንል ጠየቅናቸው። ስላሴ ዝናሽ ወልደ ስላሴ ይባላሉ። ምን ያህል ጊዜ ሆኖ እርሳቸውን ሲያውቁ በምን አጋጣሚ ነው የተዋወቃችሁት? አንድ ግቢስ መኖር የጀመራችሁት? እኔ እዚህ አካባቢ ስመጣ እዚሁ ነው ያገኘኋቸው። ያኔ ይንቀሳቀሱ ነበረ ይሄዳሉ፣ በደንብ እግራቸው ይሄዳሉ። አንዳንድ ነገሮችን ከየሰው ይዘው እየመጡ ይጠቀሙ ነበረ። ማቸው የደከመ ሲሄድ ባለቤቴ እግዚአብሔር ይስጣት በጣም ትረዳቸው ነበረ። እና በምትረዳቸው ጊዜ ያው ካገኙም ከውጭ አንዳንድ ነገር እያመጡ ይጠቀማሉ፣ ካሌለም ደግሞ እሷው ነው የምትረዳቸው። ለብዙ አመት እሷ ነች የምትረዳቸው። ከልጆቿ ለመት የምታበስለው ከልጆቿ እንትን እያለች ትረዳቸው ነበረ። አሁን ጭራሹንም አቅም አጡ፣ የቤት ቀሩ። አቅም በፈቀደ እንግዲህ መቼም ያው የምንቀምሰውን ከሞላ ጎደል ያው ይረዳናቸው እስካሁን ህይወታቸው አለ። በዚች ጎጆ ውስጥ የሚኖሩት እናት ኑሮ እንደ አለት ጠጥሮባቸዋል፣ እንደ ድንጋይም ከብዷቸዋል። አንስቶና አገላብጦ የሚያስታምማቸው፣ አብስሎ የሚያጎርሳቸው፣ አስወጥቶ የሚያጸዳዳቸው ማንም ምንም ሰው የላቸውም። ለነፍስ ያለ የሚሰጣቸውን ይጎርሳሉ፣ የተፈጥሮ ግዴታቸውን እዛው ይወጣሉ። መታጠብና መታጠን ለወይዘሮ ዝናሽ የማይታሰብና የማይገመት ሩቅ ነበር። ከአመታት በኋላ ገላቸውና ውሃ ጥፍራቸውና ምላጭ የተገናኙት በንስር በጎ አድራጎት ወጣቶች አማካኝነት ነው። ታዲያ ገላቸውን ሲያጥቧቸውም ሆነ የተለያዩ ድጋፎችን ሲያደርጉላቸው የወይዘሮ ዝናሽ ምላሽ ኡኡታና ጩኸት ነው። እኛ በደረስንበት አጋጣሚም ለወገኒ ያለ ሰው 4000 ብር ድጋፍ አድርጎ አልጋ ፍራሽና ምንጣፍ ተገዝቶ ቤታቸው ውስጥ ለማንጠፍ አቅፈው ሲያወጧቸው ተውኝ በሚል ተቃውሞና ኡኡታን የወጡት ከቤት ወደ ውጪ በወጡበት ሰዓት ኩርምት ብለው እጅግ ያሳዝናሉ። አይኒ እግራቸው ላይ አረፈ፣ ከእግርም ጥፍራቸው ላይ ለየት አለብኝ። አጠነካከሩና መልኩ
ከመደበኛ ከምናውቀው እጅግ የተለየ ሆነብኝ። ሌሎቹ ተቆርጠው ይሄ ለምን ቀረ ስል የንስር በጎ አድራጎት ስራ አስኪያጅ ሆነውን ዘካርያስን ጠየቅኩት። ዶም አሁን ተቆርጦ አይታችሁት ነው? 3 4 ቆርቆ እንትን ጥፍር አስቸግሮ እንትተውን ወደ ከሁለት ሰዓት ምን በላይ ነው ጥፍራቸው የግራቸውን ጥፍር ለመቁረጥ የነበረው። የእጃቸው ብዙ ማላስቸግ ግን አድጎ ያ ማለት አላደገ ማለት አይደለም። እና እንደዚህ ያስቸግር ምን አደረግን? ቢቸግረን ፖስት አደረግን። የእሳቸውን ፊሳን እንትን ሳንል እግራቸውን ብቻ እንትን ፖስት አደረግንና አንዲት ልጅ የቁንጅና ሳሎን የሴቶች ያላት ሰጠችን። እንደዚህ ዘመናዊ ነገር ነው ግን በሱም እንብያለ። አሁን ሌላ ደግሞ እየፈለግን ነው። በጣም አስቸጋሪ ነው እንደዚህ አይነት ነገሮችን ለማስወገድ። እንደዚህ ዘመናዊ በተለይ ውጭ ሀገር የምትኖሩ ሰዎች ካላችሁ እንደው በዚህ አጋጣሚ እንደው ምለምናችሁ እንደዚህ አይነት ጥፍር መቆረጫዎችን ዘመናዊ ጥፍር መቆረጫዎችን ብትለግሱን በእግዚአብሔር ስም ጠይቃለን። የኔ ያሉት ልብስ ያኖሩበት ማሰሮ ሳጥንና መመገቢያ ሳህን መጠጫ ብርጭቆና ሌሎች እዚህ ግቡ የማይባሉ መገልገያዎች ለወይዘሮ ዝናሽ በእድሜ ዘመናቸው ያፈሩት ጥሪት በመሆኑ ማንም ከቦታ ቦታ እንዲያንቀሳቀሳቸው አይፈቅዱም። ቤታቸውን ለማጽዳት እቃዎቹ ወጥተው በነበሩ ሰዓትም ይህንን ለመታዘብ ችለናል። ሉሳዶ እንዴ እሱ ከባድ ብዙ እቃ ነው ብዙ ነገር ያለበት በደንብ አስቀምጥልኛል። እዛው እነበረበት ጥቁ እሱ ስሩ አይሄድም አይሄድም አንታቀፈው የወጡት ወይዘሮ ዝናሽ ቤታቸው ተስተካክሎ ሲያልቅ በእቅፍ መመለስን አልፈቀዱም። ተውኝ ጫማዬን አምጡ እኔው እገባለሁ አሉ። ከዳር ሆነን የምንመለከተው بنሳቀቅም እሳቸው ግን እንዴትም ሆነው ለመግባት ቻሉ። Thank you.
ቀድሞ የገባው አልጋቸው እግሩ ረዘም ስላለ ለአደጋ ያጋልጣቸዋል። ድንገት ሊወድቁ ይችላሉ በሚል ስላሰጋ ተቆርጦና እግሩ አጥሮ ቢሆን ይሻላል በሚል ተወስኖ ቀድሞ የተኙበት በነበረው ፍራሽ ላይ አዲስ የተገዛላቸው ፍራሽ ተደርቦ አረፋሉ። የወይዘሮ ዝናሽ ልብ ግን ያረፋ አይመስልም። ብዙ አፈር ነው የተራገፈበት አንሶላው ላይ የሚነጠፈው። እሺ ብዙ አፈር ይረግፋል። የቤቱ ሲመረግ ጭቃ የረገጡት አሸዋ ጋር ነው። አሸዋው ይረግፋል በሙሉ። ጭቃ የረገጡት ታሸዋ ጋር ነው። ይሄ ቤቱ የተመረገው ጭቃ የተረገጠው ታሸዋ ጋር ነው። አሁን እየረገፈ ብድ ልብሱ ያይመሰለ ሁሉ መናው አንሶላው ያይመሰለ እንደዚህ ሆነ። የህይወት ዕጣ ፈንታ የት አድርሶ እንደሚመልስና መጨረሻውንስ የሚያውቅ ማን አለ? ወይዘሮ ዝናሽ ወሮታ የማይመልሱበትን ድጋፍ ይሻሉ። ለሚደረግላቸው በጎ ተግባራት አጠፊታዊ ምላሽ ይላቸው። ቀሪ ዘመናቸው ምንም ያህል ይሁን ሰባዊ የሆነ ድጋፍን ግን አሁንም ይሻሉ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።